ቀይሚቱ ልዕልት ባለሙሃባይቱ የሺ ሙሃባ ይምር ልጅ ጋሻው የኋላ ሸት ዘቢደር አየዋ ልቤን በንሻጤ የሚንጣት እልፍ ነገረኪን በጉብስ ስመኝ ልክ የነፍስያይን ጣዕመ ዜማ ላዚምልህ እየከጀልኩ የዘመኑ መንፈስ አስሮ ይለጉመኛል። አየህ ቀን ሲበላሽ እንዲህ ያደርጋል። እመዋ የውበትን ትርታ ምትልቀኝልሽ ለዛ ያለውን የሚያንሰፈስፍ የፍቅር ጨዋታ ላሰማሽ ውስጤ እየወደደ ጊዜው አንደበት ይነሳኛል። አየሽ ለስላሳየዋ የሰው ጠይም እንጂ የጊዜ ጠይምነት አያምርም። የምወዳችሁ ሆይ እስቲ ዛሬ እንኳ በድፍረት ዘማሪ ልሳኔ ወደ እዝነ ልቦናችሁ የስን ቅኝቱን ያትረቅርቅ። መቼስ የወደደ ውዴታውን አመጦ መውለጃ ፍታ ያጣም። ወዳጆቼ ጦሳ ሲባል በጦስኝ በአደስ በጠጅ ሳር አበባ የተቀመመ ጥዑም መዓዛ ያለው አየር ካለሁበት ድረስ ነፍሶ ያውደኛል። ጦሳ እንደ ገለዓድ ተራራ ለምስል ከሳች ስንኝ የተመቸ ነው። ጦሳ እንደ ኤቨረስት ውሃ የሚረጋበት እንደ ብሶተኛ ሰው በሆዱ ባህር እልፍ ምስጢር የጸነሰ ዝምታ ነው። እንደ ቀርሜሎስ ተራራ ሱባኤ ቢይዙበት ከመንፈስ ቅዱስ ጋር ያገናኛል። ይህን ስንል ራስ ዳሽንን ማሳነሳችን አይደለም። የሶሎዳን ተራራ ማናነቃችን እንዳይመስላችሁ፣ ይልቅስ ትከሻ ለትከሻ እያደጋገፍናቸው ነው። ጦሳ እንኳን ለአገር ቤቱ ለባህር ማዶ አምባዎችም የቅርብ ተጠሪ ወዳጅ ነው። አዎ ጦሳ ለዓይን ላይሞላ ለልብ የደረሰ ሰራኤ ምስጢር ነው። ከጦሳ ተራራ ግርጌ ደግሞ ገጻቸው ደም ግባት ያጋተ ሸጋ ሸጋ ሰዱላዎች ቀን ተቀን ይፈልቁበታል። የውበት ጅረት በድርብ አባይቱ ወሎ ጉያ ይገማሸራል። ለነገሩ ወሎ የነ መስቀለ ክብራ የነቴጌ መነን ሀገር አይደል እንዴ? ልባምና ሸጋ ምች ጎርልበታል። የነ ዳና መስገጃ የነ ላሊበላ መቀደሻ አይደል እንዴ? በምን ሂሳብ ኢማነኛና ባለ ኤልም ሊርቀው ከቶ? የጋምሳዎች አድባር፣ የራያዎች አዋይ፣ የእጆች መንበር፣ የላስታዎች መናገሻ ወሎ ምን ጎሎባት ትታማለች? እንደው በደፈናው ከእያንዳንዱ የወሎ ደፍ የቁንጅና ሰብል አሽቷል። የነባህሩ ቃኝ ጎራ የሙሃባ አዝመራ ፍርቷል። ኸይርያይኒ ሳይስላችሁ ወሎ የልብ ምት የግልገሎች ሙቀት ናት። እንግዲህ ይህን ሁሉ የምዘበርቅላችሁ ስለ አንዲት የወሎ ልዕልት ለማዚም ነው። እሷስ የሀበሻ ምድር ጣፋጭ ድምጥ ናት። አዎ የኢትዮጵያን ቆብ ነች እሷ። ይህች ድምፀ መረዋ እዚች አቢሲኒያ ውስጥ በአማርኛ የሙዚቃ ሰግነት ላይ ንግስና የማያንሳት ልዕልት ነበረች። እስቲ ልተዝታት። እሷ እንኳን ዘካሪ አደግድጎ አስታዋሽ ሎሌ ብትፈልግ ከኔ በላይ የሚራቀቁትን አታጣም ነበር። ልቤ ግን ለገዛ ራሱ ደስታ ይችን የስለት ልጅ ይችን ገና በእናቷ ማህፀን ሳለች የነቢይ ዐይን የሰፈረባትን ደርባባ ወዳሹኛለሁ። ያ የምስራቁ ነገረ ፈጅ ኦሾ ከስም ሁሉ ለአፍ የሚጣፍጥ ስም እያለ ጅብራን ካሄልን ጅብራንን ያወሳል። እኛም በአገራችን የስም ባለ ጸጋዎች ነን። ሸግዬ የተኳኳለ ግብሩን የሚሻረክ ስም በእልፍኙ አናጣም ብንፈልግ። ግን ደግሞ ዚነት ሙሃባ የሚሉት ሁለት ቃሎች ነፍስ አንደበት ቢኖራት ደጋግማ የምትጠራው ልብ አጥጋቢ ስም ነው። የንጋት ኮከብ እያለች ገና በንጋት ዕድሜዋ የጣዝማ ድምጧ ወለላ ያቋደሰችን ያች የጣዕም መለኪያ ልዕልት ሲያደምጧት ልብ ታማልላለች። አንድ ቡቃያ ልጅ በሚስጥር ወደጀ እያለች ስትብሰከሰክ በግርም ትታጠምዳለች።
من ይሻላል እንስታዚመው አልፉን ነገር ህይወት በንቃት አይን ለመቃኘት ያነሳሳል ናሽሽጊ እያለች ስትጣራ ትንፋሽ ታሳጣለች እንደው ከምበልደፋ በሚሊዮ በተመወድሷ ህይወት መልካም ገጽ ጋር ታላተማለች እንደው ከምበልደፋ ሂላል ገፈሬ ወጥሰም ይመለስ በማሞ እንደው ከምበል እንደው ዘመም እንደው ከምበልደፋ ሂላል ገፈሬ ወጥሰም ይመለስ በማሞ ገደኛው ልቤ መንገደኛ ደና ይወዶ ከማያ ከሃገር ተሻገረ ማዶ አይ ማዶ ቀንን ስራል ሰራን ረፍቴ ማታ አይ ማታ በሆዴ ተባቀ የርሳት ዝታ ዝታ ዚነት ሙሉኪነት ዚነት ጠይሙበት ከሸሙ አባይ መር 13 ልጆች ብቸኛዋ አንስተናት ወትሮም ልባም ሴት በወንዶች መሃል አማልክቱና መከሰት ተፈጥሯዊ ስሪቷ ነው ባለሙሐባይቱ ዚነት ሙሐባ በዚች በጦሳ ግርጌ ከሚገኙ የግጥር መንደሮች መንጭታ በሀገራችን አድማስ ላይ የሚያጥበረብር ብርሃን ፈንጥቃለች በእዝነ ልቦና ጸድ የጸድቀች አበባ ሆናለች ወሎ የትህትና ምግባረ ቤት ናት ወሎ የመተናነሳስኳል የመከባበር ሉል ናት ወሎ መታበይን የምትጸየፍ ውዴታን ማተቧ ያደረገች የአይናማዎች ምኩራብ ናት ስለዚህ ነው የወሎ ልዑላን በየአደባባዩ ኤዮኒዮን የማያበዙት ስለዚህ ነው የወሎ ሁረል አይኖች ከታዋቂዎች ይልቅ ለአዋቂዎች የሚያደሉት ወሎ የእብሪት እብጠት የሸፍጥን ቦግንጅ የንቀት ላጭ ከጧሃራ ልባ ጠራርጋ ያስወግደች የቅዱስ መንፈስ ማደሪያ ናት ስለዚህ ነው ልጆቿ ፀሐይ ግዙፍ ሳሉ እንደ ኮከብ አንሰው የሚታዩት ወሎ ዝቅ በማለት ውስጥ ለላቀው ከፍታ የምትታደምናት ወሎነት ደግሞ አንድ ሆኖ ሁሉንም መሆን ነው ሁሉን ሆኖ በአንድነት መሰየም ነው ወሎ እመ ብዙሃናት ትራራለች ስለዚህ ነው ማንንም የሚወዳት ወሎ አቅፋት አከብራለች እንጂ ግፍትራ አትጥልም ወሎ አፍቅራ ታገስፋለች እንጂ ጠልታ አታጎስምንም ስለዚህም ነው ከቅኝቶቿ ዜማ የጨለፈ ስንቃሏን የጨለፈ ሁሉ ስሙ በሄራውዛ የሚጠመቀው ዚነት የሁሉ ውጤት ናት ዘለስ ያለች በትግስት የዚነት ሙሐባው ላጆች ሴት ልጅ ተረበው ሴት አማልክት ተሰጥተዋል ዚነት የተጸነሰችበት አብራክ በወንዶች ጋጋታ ቢሞላም ድርዘን ወንድ የምታስንቅ አንዲት ፍሬ ልዕልት ሲያሻት ግን በአይናማዎች እይታ ስር ውሏል ይቺ ልጅ ስሟ በሰፊው አድማስ ላይ ይናኛል የተባለላት ገና በአባቷ ወገብ ስር ሳለች ይቺ የአይን ማረፊያ እንቁ ተወልዳ የተነገረላትን ትንቢት በጋርድ ለመገለጥ እድሜ አልፈጀባትም ገና በለጋነት ወቅቷ የላሊበላን የባህል ቡድን ለመቀላቀል የወሎ ባህል አምባ ውስጥ ንግሥተ ንግሥት ለመሆን በብርሃን ፍጥነት ነበር እየተምዘገዘገችው ግጥምና ዜማዎችን ከማንም ቀድማ ቀብ የማድረግ ጸጋዋ ድንቅ ነበር የአዘፋፈኗ አገረኛ ለዛ እዝን ጠላፊ ነበር ጠይሚቱ ልዕልት ብትወዛወዝ የባህር ዌቭ በዘፈን የማዕበል ዳንስ ነበረች ዚነት ሙሐባ ቀርብ ሲሏት በውበት ሙሐባ የምትጠልፈው የስህበት እሳቷ በፍቅር የተለከፈባት በሽጉጥ እስኪያስታት ድረስ የተፈቀረች የደስ ደስ ያላት ጠይም እንኮየናት ገና በልጅነት ዕድሜዋ በቤተሰብ የታጨላትን የማታውቀውን ባል እምቢኝ አሻፍረኝ ብላ እጅ መንሻ የወርቅ ጥሎሹን ያስመለሰች ልባ ምንስትናት ፈገግታ የማይርቃት የፍካት ወጋገኗ የሚጋባ ፍልቅልቅ የቁንጅና ሙዳይ ነበረች ስትወሳ ገና በአፍላ ዕድሜዋ የብርሃን ወጋገን ባልደበዘዘበት ቀጥር ባጭር የቀረችው ዚነት የሰው መውደድ ያለስስት የተቸራት ነበረች ይላሉ አብሮ አደጎቿ
በስራዋና በዝናዋ ኩራትና ተአብዮ የማይነካት ልባም መሆኗ ዛሬም ይመሰክርላታል። ግልጽና ከሁሉም ጋር ተላማጅ በመሆኗ በልብ ትታማለች። ይህን መሐመድ አቦል ሀገር ዒልምና ሙሐባ በግፍ ተሽሯታል። ይህን አሰፋ ባተ ይህን ማሪቶ ለገሰ ቀየ ዜማና የኬሜሮ ነጥፎባት አያውቅም። ይህን ሙሉጌታ ተስፋ ያድባር ደምግባትም ስንኝ ተዝቆ አይጎርልበትም። እነሆ ዛሬም በተተኪዎቹ እያበበ ነው። በ1977 ዓመተ ምህረት የአማርኛ ሙዚቃ ነገሥቱ ጥላሁን ገሰሰ አዲስ አልበሙን ከለቀቀ ገና የአንድ ሰንበት ዕድሜ ላይ ነበረ። ይህ ሲሆን የሙሐባ የመር ልጅ ዚነት ሙሐባ የመጀመሪያ አልበሟ ለብርሃን ሲበቃ በጥላሁን እንደሚዋጥ ሳይታለም የተፈታ ጉዳይ ሆነ። ለጊዜው የተባ ተስፋ አልነበረም። ውቅያኖሱ ባህሪቱን የሚውጣት ይመስል ነበር፣ ግን ባህሪቱ ውቅያኖስ ሆነች። ለቅጽበት እንኳ ልትደበዘዝ ዕድል አልጠመመባትም፣ የተፈራውም አልሆነም። ስጋት የሆነው ጥላሁን በፈገግታ የሚታቀፉበት እንጂ ዚነትን ሰልቅጦ የሚያጠፋ እሳተ ገሞራ እንዲሆን የሙዚቃ አማልክቱ ላሎ አልፈቀደም። ልጁ ኩርማንጋፎ ላሎም ቢሆን ለጠይሚቷ እመቤት አዳልቶ በአውሎ ዘንግ ላይ የምትውለበለብ ሰንደቅ አደረጋት እንጂ አሳልፎ ለቀባሪ አልሰጣትም። እናቷ አርፋ ቀድሞ ለተደገሰ ለሙዚቃ ድግሷ በቃሏ የምትገኟ ዚነት ሙሐባ በማራቶን ሙዚቃ ቤት በኩል ነገሰች። ሕይወት የራሷ ሕግና ሥርዓት አላት። ዘመንም የራሱን ጀግና ይፈጥራል ማለት እንዲህ ነው። በዘመኑ የሕዝብ ለሕዝብ ኮንሰርት አሰናድተው የአማርኛ ሙዚቃ ልዑሎችና አበጋዞች በዓለም ዙሪያ ቀድሞ በሀገራችን ለተከሰተው ድርቅ እርዳታ ላደረጉ ሀገራት ምስጋና ለማቅረብ በሙዚቃ ድግስ ሲዟዟሩ የሐበሻ ምድር ከዚነት ሙሐባ አንደበት ጣዝማ ሲዝቅ ነበር። እነዚያ ፊት አውራሪዎች ከበጎ ተግባራቸው መልስ አገር ቤት ሲገቡ ግን ያልተገመተ ክስተት ጋር ተፋጠጡ። አዎ፣ አንዲት ጠይም ልዕልት የመዲናይቱን ጭፈራ ቤቶች አጥለቅልቀዋለች። በየሸክላ ማጫወቻቸው ዚነት ሙሐባ ይሏት ሸጋ የወሎ ለዛ ባጣፈጠው ድምጧ ተስረቀረቀችበት። አውራጃው ሁሉ ስሟን አኘ። አልበሟ ከአገር ባህር ማዶ ተሻግሮ ተደመጠ። ያኔ ታዲያ የሕዝብ ለሕዝብ ቄሳሮችን ከየት የመጣች ተአምር ነች አሰኝታለች። በቦርከናው ወንዝ ዳርቻ ያደገችው ያች እምቡጥ አበባ ገና በልጅነት በሰርግና በማኅበራዊ በዓሎች ላይ የጀመረችው የሙዚቃ ሕይወት እንዲህ ሀገር አቀፍ ጣዕም ለመሆን አበቃት። ይህ እንግዲህ ኩርማን የዚነት ሙሐባ ዜና መዋዕል ነው። ከውዴታ በመነጨ ቅን ስሜት እየተከተበ ጋሻው የኋላ እሸት ዘቢደር